ሰላም ውድ ተማሪዎች እና የዚህ ቻናል ቤተሰቦች ዛሬ የምንማረው determinans of population change in africa በአፍሪካ ውስጥ ያለውን የህዝብ ቁጥር የሚለውጡ ምክንያቶች ወይም የአፍሪካ ህዝብ ቁጥሩ ሊጨምር ወይም ሊቀንስ የሚችልባቸው ምክንያቶች ምን ምን ናቸው የሚለውን ዛሬ እንማራለን። እነዚህ ምን ብለን ጠራቸዋለን? determinans of population change in africa population growth rate is a product of birds desert and net migration. በአንድ ሀገር ውስጥ ያለ የህዝብ ቁጥር እድገት population growth rate ይባላል። ስለዚህ population growth rate የሶስት ነገሮች ድምር ነው። የወሊድ መጠን birth rate፣ የሞት መጠን death rate እንዲሁም net migration ወጪ ገቢ የሆነ ስደት ማለት ነው። ከአንድ ሀገር የሚወጣ የህዝብ ቁጥር አለ፣ የሚገባው ስደተኛ አለ። የነዚህ ሁለት ልዩነት net migration rate ይባላል። የነዚህ የሶስት ነገሮች ድምር ውጤት population growth ወይንም የህዝብ ቁጥርን እድገት ይለውጣል ማለት ነው። የመጀመሪያው determinant fertility ይባላል። fertility is the occurrence of live births in human. fertility ማለት በአንድ ሀገር ውስጥ ያለ የወሊድ መጠን ማለት ነው። ስለዚህ የሰው ልጆች ተወልደው ራሳቸውን የሚያባዙበት ሂደት ነው ማለት ነው። fertility is the actual reproductive performance of human beings. ሰዎች ራሳቸውን የሚተኩበት ሂደት ነው። ስለዚህ fertility ማለት ሰዎች የሚራቡበት ሂደት ነው ማለት ነው። ሰዎች ራሳቸውን ዘራቸውን ተክተው የሚያልፉበት ሂደት fertility ተብሎ ይጠራል። so fertility is a biological replacement and maintenance of population ብለን እንጠራለን ማለት ነው። ባዮሎጂያዊ ሂደት ሰዎች ራሳቸውን የሚተኩበት ሂደት ወይንም የህዝብ ቁጥሩን የሚጠግኑበት ሂደት ነው ማለት ነው። ይሄ fertility ተብሎ ይጠራል። fertility is the highest in africa. አፍሪካ የወሊድ መጠን አፍሪካ ውስጥ የወሊድ መጠን በጣም ከፍተኛ ነው። so it is highest in africa due to ምክንያቶቹም አንደኛው less accessibility of contraceptive ዝቅተኛ የሆነ የወሊድ መቆጣጠሪያ አቅርቦት ማለት ነው። በዚህ ምክንያት አፍሪካ ውስጥ ያለ የወሊድ መጠን በጣም ይጨምራል ማለት ነው። ለምሳሌ ኮንትራሴፕቲቭ ብለን የምንጠራቸው ፒልስ ክኒኖች አሉ፣ ሉፕስ ዲያፍራም ብለን የምንጠራቸው አሉ። እነዚህን የነዚህ አቅርቦት በጣም ዝቅተኛ መሆኑ አፍሪካ ውስጥ የወሊድ መጠኑ ከፍ እንዲል አድርጎታል። ሁለተኛው ፒፕልስ አር ባክዋርድ ኢን ፖቨርቲ ስትራይክን አብዛኛው አፍሪካ ማህበረሰብ ኋላ ቀርና ዝቅተኛ ነው። እንዶም ፈረንጆቹ ዝግመተ ለውጡ ያልጨረሰ ማህበረሰብ ነው ብለው ነው የሚተቹት አፍሪካውያን። ስለዚህ አፍሪካውያን ኋላ ቀርና በድህነት አብዛኛው አፍሪካው እየተጠቃ ነው። በዚህ ምክንያት ልጅን እንደ ኢንሹራንስ ወይንም እንደ ጧሪ አርጎ ያስባል። በዚህ ምክንያት ፈርቲሊቲ ወይንም ወሊዱ ከፍ ብሏል። ሌላኛው ሎው ስታተስ ኦፍ ወመን የሴቶች የትምህርትና የስራ እድል አናሳ መሆኑ በአፍሪካ ውስጥ ያለ የወሊድ መጠን እንዲጨምር አድርጎታል። ሌላኛው ቺልድረንስ አር ኒድድ ቱ ወርክ ኦን ፋርም ላንድስ ልጆች የሚወልዱት ግብርና ላይ ስራ እንዲሰሩላቸው አስበው ስለሆነ ወይንም ይጦሩኛል ብለው ስለሚያስቡ ወይም ይደግፉኛል ብለው ስለሚያስቡ የልጆቻቸው ቁጥር ከፍ ብሏል ማለት ነው። ሎ ኤጁኬሽናል ባክግራውንድ ዝቅተኛ የትምህርት ደረጃ በአፍሪካ ውስጥ ከፍተኛ ሆነ የወሊድ መጠን እንዲመጣ ምክንያት ሆኗል። ሌላኛው ሪሊጅን ሃይማኖት ነው። እንግዲህ አብዛኛው አፍሪካዊ ሃይማኖተኛ ነው። የትኛውም ሃይማኖት ደግሞ ኮንትራሴፕቲቭ ወይም የወሊድ መቆጣጠሪያን እንድንጠቀም አይፈቅድም ወይም አይደግፍልንም። በዚህ ምክንያት በሃይማኖት ምክንያት አፍሪካ ውስጥ ከፍተኛ የሆነ የወሊድ መጠን ኖር ምክንያት ሆኗል ማለት ነው። ስለዚህ እንዳጠቃላይ አብዛኛው አፍሪካውያን ልጅን አስቦ የሚወርዱት እንደ መከታ እንደ ጋሻ ወይንም እንደ ጧሪ አርገው ስለሚያስቡ ብዙ ልጆችን ይወልዳሉ ማለት ነው። ስለዚህ አፍሪካ ውስጥ fertility ምንድነው ማለት ነው? highest ነው ማለት ነው። the continent birth rate is 30 per 1000 አፍሪካ ውስጥ ያለ የወሊድ መጠን 31 ሺኛ ነው ወይንም 3% ነው። except swaziland nigeria ethiopia guinea bissau ከነዚህ ሀገራቶች ውጪ አብዛኛው አፍሪካ የወሊድ መጠኑ 30% ነው ማለት ነው። ፈርቲሊቲ በሶስት መንገድ መለካት ይችላል። አንደኛው ክሩድ በርዝ ሬት፣ ሁለተኛው ጀነራል ፈርቲሊቲ ሬት፣ ሶስተኛው ቶታል ፈርቲሊቲ ሬት ብለን እንጠራዋለን።
ክሩድ በርዝ ሬት ማለት ነምበር ኦፍ ላይቨርስ በአንድ ሀገር ውስጥ የሚወለዱ ልጆች ቁጥር ሲካፈል ጠቅላላው ህዝብ ሲባዛ በአንድ ሺህ አድርገን እናገኛለን። ጂኤፍአር ወይም ጀነራል ፈርቲሊቲ ሬት ማለት ደግሞ ነምበር ኦፍ ላይቨርስ ሲካፈል ውሜን ፖፑሌሽን ኤጅ ኦፍ 50 አፕ ቱ 49 ታይምስ ባይ 1000 እናደርገዋለን። ለምን ከ15 እስከ 49 ሴቶችን ወሰድን? 15 ዓመት በዓለም አቀፍ ደረጃ አቨሬጅ መንስትሬሽን ወይም የወር አበባ የሚጀምርበት ጊዜ ነው። 49 ደግሞ ወሊድ የሚያቆሙበት ወይም ሜኖፖዝ የሚባለው የእድሜ ክልል ነው ማለት ነው። በዚህ ምክንያት ጂኤፍአር በዚህ መንገድ እንሰራለን ማለት ነው። ሶስተኛው ቲኤፍአር ነምበር ኦፍ ላይቨርስ ኦቨር ኤጅ ኦፍ ማዘርስ ሲባዛ በአንድ ሺህ አድርገን እናገኛለን ማለት ነው። ስለዚህ ከሶስቱ መለኪያዎች ቤስ ሜጀርመንት ኦፍ ፈርቲሊቲ የሚባለው የትኛው ነው? ቶታል ፈርቲሊቲ ሬት ነው። ምክንያቱም እያንዳንዱ የእድሜ ክልልን ሜጀር ስለሚያደርግልን ማለት ነው። ሶ ፈርቲሊቲ ኢዝ ቤስት ሜጀርመንት ነው ማለት ነው። ዊችዋን ፈርቲሊቲ ይሆናል ማለት ነው። ሰከንድ ቶፒክ ኢዝ ሞርታሊቲ። ሞርታሊቲ ማለት የሞት መጠን ነው። ሞርታሊቲ ኢዝ ኦከረንስ ኦፍ ዴዝ ኢን ሂውማን ፖፑሌሽን በሰው ልጆች ላይ የሚከሰት የሞት ሂደት ብለንጠራው ሞርታሊቲ ብለን እንጠራዋለን። ሞርታሊቲ በሁለት መንገድ መለካት ይችላል። አንደኛው ክሩድ ዴዝ ሬት፣ ሁለተኛው ኢንፋንት ሞርታሊቲ ሬት። ክሩድ ዴዝ ሬት እኩል የሆነ ነምበር ኦፍ ዴዝ ኦቨር ሚድር ፖፑሌሽን ሲባዛ በአንድ ሺህ አድርገን እንሰራዋለን። በአንድ አገር ሲያለ ጠቅላላ ሞት ሲካፈል ጠቅላላ ህዝብ ሲባዛ በአንድ ሺህ ምን ይባላል? ክሩድ ዴዝ ሬት። ሌላኛው ኢንፋንት ሞርታሊቲ ሬት ነው፣ የጨቅላ ህጻናት ሞት ማለት ነው። ነምበር ኦፍ ዴይዝ ሌስ ዛን ዋን ይር ኦቨር ነምበር ኦፍ ላይቨርስ በአንድ አገር ውስጥ ያሉ የጨቅላ ህጻናት ሞት ሲካፈል ለጠቅላላ የወሊድ መጠን ሲባዛ በአንድ ሺህ ስናደርገው ኢንፋንት ሞርታሊቲ ሬት ይባላል። እንግዲህ እስካሁን ካየናቸው ውስጥ ኢንፋንት ሞርታሊቲ ሬት ኢዝ አ ቤስት ሜጀርመንት ኦፍ ዴቨሎፕመንት። ስለዚህ ይሄ ማለት በአንድ አገር ውስጥ ያለ ዲቨሎፕመንት ወይንም የኢኮኖሚ የእድገት ደረጃ መለኪያ ነው ማለት ነው። ዊች ዋን? ኢንፋንት ሞርታሊቲ ሬት። ሶ ኢንፋንት ሞርታሊቲ ሬት ኢዝ ኢንዲኬተር ኦፍ ዲቨሎፕመንት ነው ማለት ነው። ኢንዲኬተር ኦፍ ዲቨሎፕመንት ብለን ልንጠራው እንችላለን። ሌላኛው አርኤንአይ ሬት ኦፍ ናቹራል ኢንክሪዝ፣ የአንድ ሀገር ህዝብ ናቹራል ወይም በተፈጥሯዊ ምክንያት እንዴት ነው የሚጨምረው? በርዝ ሬት ሲቀነስ ዴዝ ሬት። በርዝ ሬት ማለት የወሊድ መጠን ሲቀነስ ዴዝ ሬት ማለት ነው። በርዝ ሬት እንዴት ነው የምናገኘው? በርዝ ሬት ማለት ቢ ኦቨር ፒ ቢ ሲካፈል ለፒ ቢ ማለት ነምበር ኦፍ ላይቭ በርዝ በአንድ ሀገር ውስጥ ያለው የወሊድ መጠን ሲካፈል ለጠቅላላው ህዝብ ሲቀነስ በአንድ ሀገር ውስጥ ለሞተው ህዝብ ሲካፈል ለጠቅላላው ሲባዛ በአንድ ሺህ አድርገን የምናገኝበት ሂደት ነው ማለት ነው። ስለዚህ እቺ ቁጥር ማለት እቺ መቶ የምትለው አንድ ሺህ ማድረግ ነው ማለት እቺ በአንድ ሺህ ነች እንጂ መቶ አይደለም። ስለዚህ አርኤንአይ ማለት በርዝ ሬት ሲቀነስ ዴዝ ሬት ወይንም በርዝ ሬት ኦቨር ፒ ሲቀነስ ዲ ኦቨር ፒ ሲባዛ በአንድ ሺህ የምናደርግበት ሂደት ነው ማለት ነው። ይሄ መቶ ሳይሆን አንድ ሺህ ታደርጉታላችሁ። ሪጂናል ሴንትራል ኤንድ ኖርዝ አፍሪካ፣ ሴንትራል ኤንድ ኖርዝ አፍሪካ እንግዲህ አፍሪካ ውስጥ ካሉ ክልሎች ሴንትራል እና ኖርዝ አፍሪካ ሃቭ ሃይስት ኤንድ ሎስት ኢንፋንት ሞርታሊቲ ሬት። አፍሪካ ውስጥ ካሉ ክልሎች ወይንም ሪጅኖች ሴንትራል አፍሪካ ከፍተኛ የሆነ የህፃናት ሞት ቁጥር አለበት፣ የመጨቅላ ህፃናት ሞት ቁጥር አለበት። ኖርዝ አፍሪካ ደግሞ በጣም ትንሽ የሚባል የጨቅላ ህፃናት ሞት ቁጥር አለበት ማለት ነው። ኦሪጂናሊ ሴንትራል አፍሪካ ኤንድ ኖርዝ አፍሪካ ሃዝ ደ ሃይስት ኤንድ ዘ ሎስት ኢንፋንት ሞርታሊቲ ሬት ዊች ኢዝ 95 እንግዲህ ሴንትራል አፍሪካ ውስጥ 95 አንድ ሺኛ ከሚወለዱ አንድ ሺ ህጻናት 95 ይሞታሉ ማለት ነው። ኖርዝ አፍሪካ ውስጥ ደግሞ ከሚወለዱ አንድ ሺ ህጻናት 38 ይሞታሉ ማለት ነው። ስለዚህ ከአፍሪካ ውስጥ ከፍተኛ የሆነ የህጻናት ሞት ያለበት ሴንትራል አፍሪካ ነው፣ ዝቅተኛው ኖርዝ አፍሪካ ይሆናል ማለት ነው። ስለ ሴንትራል አፍሪካ ብለን ለመጥራው ይሄ ቦታ ነው ማለት ነው። እነ ኮንጎ ቤዚን፣ ኢኳቶሪያል ጊኒ እነዚህ ሀገሮች እዚህ ውስጥ ይገባሉ ማለት ነው። ኖርዝ አፍሪካ ደግሞ ብለን እንጠራ ቱኒዚያ፣ አልጄሪያ፣ ሞሮኮ፣ ኢጅፕት፣ ሱዳን እነዚህ ቦታዎች ደግሞ ዝቅተኛ የሆነ የህጻናት ሞት ያለበት ነው። እዚህኛው ላይ ከፍተኛ የሆነ የህጻናት ሞት ያለበት ነው። ሶ ሴንትራል አፍሪካ ሀቭ ሃይስት ኢንፋንት ሞርታሊቲ ሬት። ሴንትራል አፍሪካ ላይ ምን አለ? ሃይ አይ ኤም አር አለ ማለት ነው። ኖርዝ አፍሪካ ላይ ደግሞ ምን አለ? ሎ አይ ኤም አር አለን ማለት ነው። ስለዚህ ሴንትራል አፍሪካ ላይ ከፍተኛ የሆነ የጨቅላ ህጻናት ሞት ሲኖር
ኖርዝ አፍሪካ ላይ ደግሞ ዝቅተኛ የሚባል የጨቅላ ህጻናት ሞት አለ ማለት ነው። ስለዚህ ኖርዝ አፍሪካ ብለን ለምንጠራው ይሄ ክልል ነው ማለት ነው። ሴንትራል አፍሪካ ብለን ለምንጠራው ደግሞ ይሄ የቢጫው ክፍል ነው ማለት ነው። Causes of death in Africa. The continent has highest crude death rate and infant mortality rate in the world. ከዓለማችን አፍሪካ ውስጥ ከፍተኛ የሆነ የሰው ልጆች ሞትና የጨቅላ ህጻናት ሞት infant mortality rate አለ። ምክንያቱም አንደኛው low standard of living ዝቅተኛ የሚባል የአኗኗር ደረጃ low standard of living፣ ሁለተኛ low access to health facility ዝቅተኛ የሆነ የጤና አቅርቦት፣ ሶስተኛ poor sanitation practice ዝቅተኛ የሆነ የግል ንጽህናና የአካባቢ ንጽህና መኖሩ፣ አራተኛ civil war እና political instability እንግዲህ ዓለማችን ላይ ካሉ አህጉሮች ያልተረጋጋ አህጉር ወይንም ጦርነት ቀጠና ተብሎ የሚጠራው አህጉር አፍሪካ ነው። እንግዲህ አፍሪካ ውስጥ የእርስ በርስ ግጭት እንዲሁም የፖለቲካ ሂደቱ ያልተረጋጋ ነው ወይም political instability ያልተረጋጋ ነው። አብዛኛው አፍሪካ መሪዎች አንድ ስልጣን ላይ ከወጡ አይወርዱም የሚባልበት የዓለማችን ክፍል ነው ማለት ነው። በዚህ ምክንያት ፖለቲካው ኢንስቴብል ነው። ስለዚህ ህዝቡ ምን እንደሚያደርገው ፖለቲከኞቹ በጉልበት ለማውረድ ሰላማዊ ሰልፍ ይወጣል ማለት ነው። ስለዚህ ሲቪል ዋር እና ፖለቲካል ኢንስቴቢሊቲው ያልተረጋጋውን ከፍተኛ የሆነ የእርስ በርስ ግጭት ሲቪል ዋር ያለበትና ፖለቲካል ኢንስቴቢሊቲ ያለበት የዓለማችን ክፍል ነው ማለት ነው። ሌላኛው ዋይድ ስፕሬድ ኦፍ ፋሚን ከፍተኛ የሆነ የረሃብ ያለበት አህጉር ነው። የምግብ እጥረት ያለበት አህጉር ነው። በዚህ ምክንያት ሞት ይከሰታል አፍሪካ ውስጥ። ሌላኛው ፑር ኒውትሪሽን ዝቅተኛ የሆነ የተመጣጠነ ምግብ አለመኖር። የመጨረሻው ሃይ ኢንሲደንስ ኦፍ ዲዚዝ ኤንድ ኢንፌክሽንስ ከፍተኛ የሆነ የተለያዩ አይነት በሽታዎችን እና የተለያዩ አይነት በሽታዎች መከሰትና የተለያዩ አይነት ኢንፌክሽኖች መከሰታቸው በአፍሪካ ውስጥ ከፍተኛ የሆነ የዴይዝ መጠን እንዲኖር አድርጎታል። አንደኛው ዲዝ ነው፣ ሁለተኛው የተለያዩ አይነት ኢንፌክሽን መኖሩ ከፍተኛ የሆነ ሞት እንዲመዘገብ አፍሪካ ውስጥ ሆኗል ማለት ነው። ስለዚህ እነዚህ በአፍሪካ ውስጥ የከፍተኛ ሞት መጠን የአዋቂዎች ሞትን እና የጨቅላ ህጻናት ሞት ከፍተኛ እንዲሆን ምክንያቶቹ እነዚህ ናቸው ማለት ነው። IMR is indicator of socio-economic development. Infant mortality rate ወይም የጨቅላ ህጻናት ሞት በአንድ ሀገር ውስጥ ያለ ማህበራዊና ኢኮኖሚያዊ እድገትን ያመለክታል ማለት ነው። የጨቅላ ህጻናት ሞት በጣም ዝቅተኛ ነው ማለት በዛ ሀገር ውስጥ ያለ ማህበራዊና ኢኮኖሚያዊ እድገቱ ከፍተኛ ነው ማለት ነው። የዚህ ቁጥር ከፍተኛ ነው ማለት ደግሞ በዛ ሀገር ውስጥ ያለ ማህበራዊና ኢኮኖሚያዊ እድገቱ ዝቅተኛ ነው ማለት ነው። Life expectancy at birth, the average number of years a newborn infant can expect to live under current mortality level. ስለዚህ life expectancy ማለት ሰዎች በእድሜ የሚቆዩበት ሂደት ማለት ነው። አንድ ልጅ ተወልዶ አድጎ እድሜ ገፍቶ ወይም አርጅቶ የሚሞትበት ሂደት ወይም የዚህ የጊዜ ልዩነት life expectancy ይባላል። the average number of years ጠቅላላ አቨሬጅ የሆነ አመታትን አንድ ህፃን ከተወለደ ጀምሮ እስከ በህይወት ያለበት ወይ በህይወት የሚቆይበት ጊዜ እስከሚሞት ያለው ጊዜ ላይፍ ኤክስፔክታንሲ ይባላል። ኖርዝ ኤንድ ሴንትራል ሳውዝ አፍሪካ ሃዝ ሃይስት ኤንድ ሎስት ላይፍ ኤክስፔክታንሲ። ኖርዝ አፍሪካ ሃይስት ላይፍ ኤክስፔክታንሲ ያለበት ነው። ሰዎች ብዙ እድሜ የሚኖርበት የአፍሪካ ክልል ኖርዝ አፍሪካ ነው ማለት ነው። ትንሽ ወይም ሎስት ደግሞ የሚኖሩበት ሎስት ሴንትራል ኤንድ ሳውዘን አፍሪካ ሃዝ ሎስት ላይፍ ኤክስፔክታንሲ ያለባቸው አህጉሮች ናቸው። ዊች ኢዝ 69 ኤንድ 49። ኖርዝ አፍሪካ ላይ 69 ነው፣ ሴንትራል አፍሪካ ላይ 49 ነው። ስለዚህ ኖርዝ አፍሪካ ከፍተኛ የሆነ የእድሜ ጣሪያ ያለበት ነው፣ ሴንትራል አፍሪካ ደግሞ ዝቅተኛ የሆነ የእድሜ ጣሪያ ያለበት ነው። ዘ አቨሬጅ ላይፍ ኤክስፔክታንሲ ፎር ዘ ሆል ኮንቲነንት ኢዝ ጠቅላላ የአፍሪካ አህጉር የእድሜ ጣሪያ 54 ዓመት ነው። አቬሬጁ ሲሰራ ማለት 69 ደምረን 49 ደምረን ጠቅላላ ስናካፍለው 54 ዓመት ሰዎች አቬሬጅ በእድሜ በህይወት ይቆያሉ ማለት ነው አፍሪካ ላይ። ሌላኛው ይሄ የሚያሳየን ኢንፋንት ሞርታሊቲ ሬት ነው። እንግዲህ ይሄ ቀዩ የሚያሳየው 110 ኤንድ ሞር ይላል። ይሄ ቀዩ ፓርት ቀይ ቀለም ያለበት በጣም ደማቁ
ከፍተኛ የሆነ የጨቅላ ህፃናት ሞት ያለበት ነው ማለት ነው። እንግዲህ ኢትዮጵያን ጨምሮ ይሄ ቢጫ ቢጫ ቀለም ያለባቸው ደግሞ ከ50 እስከ 70% ከሚወለዱ 100 ህፃናት 1000 ህፃናት ከ50 እስከ 70 የሚሆኑት የሚሞቱበት የአፍሪካ ክልል ነው ማለት ነው። ይሄ አረንጓዴ ደግሞ ከ30 በታች ያሉት ህፃናቶች ወይም ከ1000 ውስጥ 30 የሚሞቱበት ነው ማለት። ስለዚህ እንዳለ የሚያሳየን ኢንፋንት ሞርታሊቲ ሬት ፐር 1000 ነው ማለት ነው። ስለዚህ አረንጓዴው ይሄ የኖርዝ አፍሪካ እና ሞሮኮ፣ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ግብጽ የጨቅላ ህፃናት ሞቱ ከ1000 ውስጥ 30 ይሞታሉ ማለት ነው። ሌላኛው እነዚህ ሀገሮች ናሚቢያ፣ ቦትስዋና፣ ሳውዝ አፍሪካ፣ ኬንያ፣ ጋቦን እንዲሁም ሴኔጋል እና ጋምቢያ የሞት መጠኑ ከሚወለዱ ህፃናት ውስጥ ከ30 እስከ 50 የሚሆኑት ከ1000 ውስጥ 50 የሚሆኑት ይሞታሉ ማለት ነው። ቢጫው ደግሞ እነ ኢትዮጵያን፣ ሱዳን፣ ጋና፣ ኮንጎ፣ ታንዛኒያ፣ ማላዊ፣ ዛምቢያ፣ ዚምባብዌ፣ ስዋቲኒ፣ ለሴቶ እነዚህ ሀገሮች ደግሞ ከሚወለዱት 1000 ህፃናት ውስጥ ከ50 እስከ 70 ያሉት ይሞታሉ ማለት ነው። ስለዚህ ከአንድ ሺህ ውስጥ 70 ይሞታሉ ማለት ነው። ሌላኛው እነዚህ ከለሮች ናቸው፣ ካሜሮን፣ ቡርኪና ፋሶ፣ ጊኒ ቢሳው፣ ማላዊ። እነዚህ ሀገሮች ደግሞ ከሚወለዱ 1000 ህፃናት ውስጥ ከ70 እስከ 90 ያሉት ይሞታሉ ማለት ነው። ሌላኛው ሄገን ነው፣ አንጎላ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሞዛምቢክ፣ ኒጀር፣ ናይጄሪያ፣ ማሊ። እነዚህ ደግሞ ከሚወለዱ 1000 ህጻናት 110 ይሞታሉ ማለት ነው። ለኛ በጣም ደማቅ ቀይ ከፍተኛ የሆነ የህጻናት ሞት የጨቅላ ህጻናት ሞት ያለበት አህጉሮች አገራት ለምሳሌ ቻድ፣ ሴንትራል አፍሪካ ሪፐብሊክ፣ ሶማሊያ፣ ሊዮን፣ ሴራሊዮን እንዲሁም ጊኒ ቢሳው። እነዚህ ሀገራት ላይ ከሚወለዱ 1000 ህጻናት ከፍተኛው 110 ይሞታሉ ማለት ነው። ስለዚህ አፍሪካ ውስጥ ከፍተኛ ዴዝ ሬት ያለበት ሀገራት ሶማሊያ፣ ቻድ፣ ሴንትራል አፍሪካ፣ ሴራሊዮን፣ ጊኒቢሳው ናቸው ማለት ነው። ተማሪዎች የዛሬው ትምህርታችን ይሄ ይመስል ነበረ። ቀጣይ ያለውን እስካሁን የተማርነውን ቪዲዮ በጽሞና ተከታተሉት።